በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ ማአውደ ጥናት ዘግዕዝ ሰላም ከአውደ ጥናት ነው። በዛሬው በክፍል 34 ትምህርታችን ስለ ተናባቢ ቃላት እንማራለን። ከዚያ በፊት ግን 3 ማስተዋቂያዎች አሉኝ። እነዚያን ነግራችሁና ወደ ትምህርታችን እንሄዳለን። ባለፈው አዲስ መጽሐፍ እንደማዘጋጅና ማለትም የግዕዝ መማሪያ መጽሐፍ ያዘጋጀሁ እንደሆነ ትምህርቱን ከሚከታተሉት ተማሪዎች መካከል ከቀረው አስተያየቶች ከ3 እስከ 5 ተመርጠው በመጽሐፉ ይወጣሉ ይየነበረ። ስለዚህ በዚያ መሰረት የ3 ሰዎች አስተያየት ተመርጦ በመጽሐፉ በጀርባ ሽፋን ላይ ይወጣል። ከነዚህም ሰዎች መካከል ስማቸውን እነግራችኋለሁ። ስማቸውን ኮሜንት ሲያደርጉ የተጠቀሙትን ስም ነው። ስለዚህ አንደኛው ስፔል አረግላችኋለሁ ምክንያቱም በእንግሊዘኛ ስለተጻፈ ምናልባት ስሙን በትክክል ላልለው ይችላል። S A L E I G H T ከዚያ አማኑኤል የእንግሊዘኛ ኮሜንት ነው ያለፈው። ሁለተኛ ሃና ታከለ፣ ሶስተኛ ገብረ መስቀል ገብረ ኢየሱስ የሚባሉት የነዚህ ሶስቱ። ሁለቱ በእንግሊዘኛ የተጻፉ ኮሜንቶች ናቸው፣ አንደኛው በአማርኛ ነው። እነዚህ ሶስቱ ተመርጠዋል። እንደ ቦታ በቂነት ማለትም ካልጠበበን የሶስቱ ሊወጣ ይችላል ወይንም ከሶስቱ የሁለቱ ሊወጣ ይችላል። ስለዚህ እነዚህ ሶስት ሰዎች አስተያየት ተመርጧል፣ በመጽሐፉ በስተጀርባ ሽፋን ላይ ይወጣል ማለት ነው። ኮሜንቱ የሚናገረው ስለ ትምህርቱ አሰጣጥ ነው እና አንደኛው ማስተዋቂያችን ይሄ ነው። ሁለተኛው የመጽሐፉን ርዕስ ነግሬያችሁ ነበር፣ ግዕዝ ለግዕዝ ልጆች የሚል ርዕስ ነበር። አሁን ያ ርዕስ ተቀይሮ ልሳነ ግዕዝ የጋራ ቋንቋችን የሚል ነው። ልሳነ ግዕዝ አብይ ርዕሱ ነው። ስለዚህ ስሙ ልሳነ ግዕዝ የጋራ ቋንቋችን የሚል ነው። መጽሐፉ በወር ውስጥ ይወጣል ማለት ነው። ምናልባት ከወር ባነሰ ጊዜ ውስጥ የሚቀጥለውን ትምህርታችን የምንማረው ክፍል 25ን ማለት ነው። ምናልባት መጽሐፉን ይዘን በመጽሐፉ መሰረት እንማር ይሆናል እንግዲህ እንደ እግዚአብሔር ፍቃድ። ሁለተኛው ማስተዋቂያ የፊታችን ጁን 12 በፈረንጆች አቆጣጠር ማህበረ አጋፒ የሚባል ብዙዎቻችሁ ታውቁት ይሆናል፣ ኢትዮጵያውያን ወላጅ አልባ ህፃናትን የሚያሳድግ ማህበር ነው። የተመሰረተበትን 8ኛ አመት ያከብራል። ስለዚህ የምትችሉ ሰዎችና በዚህ በዲሲና አካባቢዋ የምትኖሩ ሰዎች በዚያ ቦታ ተገኝታችሁ የዚህ ቅዱስ ስራ ተካፋይ እንድትሆኑ ተጋብዛችኋል። ያው እንደምታዩት አድራሻውን አስቀምጨላችኋለሁ። በዚህ አድራሻ መሰረት መምጣት ትችላላችሁ ማለት ነው። ሰዓቱም ቀኑም ተገልጿል። እንግዲህ ማስተዋቂያዎቹ እነዚህን ይመስላሉ። አሁን የምንሄደው ቀጥታ ወደ ትምህርታችን ነው። ስለ ተናባቢ ቃላት ወይንም ፊደላት ይሆናል። ተናባቢ ማለት ሁለት ወይንም ከሁለት በላይ የሆኑ ቃላት በአንድ ላይ ተያይዘው ሲነበቡ ተናባቢ ወይንም ሐረግ ይባላሉ። ሁለት ቃላትን አያይዘን ስናነብ ማለት ነው። እና በግዕዝ ቋንቋ ህግ ሁለት ቃላት ተያይዘው ሲነበቡ ብዙ ጥቅም አላቸው። ከብዙዎቹ መካከል የተወሰኑትን እናያለን ማለት ነው። 3 አበይት ጥቅሞች አሏቸው። ሁለት ወይንም ከሁለት በላይ ሊሆኑ ይችላሉ፣ ተያይዘው ሲነበቡ የሚሰጡትን ጥቅም እናያለን። በመጀመሪያ ደረጃ 3 አበይት ጥቅሞች አላቸው ማለት አገልግሎት አላቸው። አንደኛው ባለቤትነትን ለማመልከት ነው። ይሄ ማለት
አንድን ነገር የማን ነው ለማለት ለምሳሌ አንድ መጽሐፍ ብናይ ያ ነገር መጽሐፍ ነው ያ መጽሐፍ የማን እንደሆነ ባለቤቱን ለመግለጽ የምንጠቀምባቸው ብዙ መንገዶች አሉ። ስለዚህ ከነዚያ መንገዶች አንዱ በተናባቢ ቃላት ነው። ለምሳሌ መጽሐፍ ይዘናል የማን ነው መጽሐፍ ብንባል ልሳነ ግዕዝ የሚለው መጽሐፍ የማን ነው ብትባሉ በግዕዝ መጽሐፈ መላኩ ብትሉ የመላኩ መጽሐፍ ማለት ነው። መጀመሪያ መጽሐፍ ነው። ያ መጽሐፍ የማን መሆኑን ለመግለጽ መጽሐፍንና የመጽሐፉን ባለቤት አንድ ላይ ማናበብ አለብን። አያይዘን ማናበብ አለብን። ስለዚህ የመላኩ መጽሐፍ ለማለት መጽሐፈ መላኩ ይባላል። ስለዚህ ይሄ ተናባቢ ይባላል። ሁለተኛው ምክንያት አንድ ነገር ማንነቱን ለማወቅ ምንነቱን ለማወቅ እናያይዘዋል። ተማሪ ብናያሁን እናንተ ተማሪዎች ናችሁ። የምን ተማሪዎች ናችሁ ተብሎ ቢጠየቅ አርዲእተ ግዕዝ አሁን ይሄ ማንነትን ይገልጻል። ሙያን ይገልጻል፣ ማንነትን ይገልጻል። እነዚህ ተማሪዎች የምን ተማሪዎች ናቸው ብንባል አርዲእተ ግዕዝ። ስለዚህ አርዲእትንና ግዕዝን በማናበብ የምን ተማሪዎች መሆናቸውን አወቅን ማለት ነው። ሌላው ሶስተኛው ንግግርን ለማራዘም አንድ ነገር አንድ አነጋገር ወይንም ለምሳሌ አንድ ግጥም ስናነብ ግጥሙ ልክ ዜማዊ ያነባበብ ስልት አለው እና ቃሉ እንዳያጥር አንዱ ቃል ካጠረን ከሌላ ቃል ጋር አያይዘን አናበን ልናነበው እንችላለን። ስለዚህ ምን አደረግን ማለት ነው? ቃሉን አራዘም ነው ማለት ነው። ተናባቢ ቃላት የሚሰጡት ብዙ ያገልግሎት አይነት አለ። ለጊዜው ግን ይሄን እናያለን። አሁን ሶስት ምሳሌዎችን ሰጣችኋለሁ። በስዕሉ ላይ እንደምታዩት ለምሳሌ ሶስት ቃላትን መርጫለሁ። ኃይል፣ ቤት፣ መድሃኒ። መድሃኒትም ማለት እንችላለን። ይሄን አሁን በቅንፍ ውስጥ ኃይል ከሚለው በቅንፍ ውስጥ ስላሴ የሚላለ፣ ቤት በሚለው በቅንፍ ውስጥ መንግስት ወይም ቤተ ክርስቲያን የሚላለ፣ መድሃኒ የሚለውን መድሃኒትም ማለት ትችላላችሁ። ዓለም የሚል በቅንፍ ውስጥ አለ። ልብ አድርጉ እንግዲህ አሁን ከቅንፍ ውጭ ያለውን ቃልና በቅንፍ ውስጥ ያለውን ቃል ልናናብበው ነው። ተናባቢ ማለት እንግዲህ ይሄ ነው። ለምሳሌ ኃይል፣ ቤት፣ መድሃኒ ወይም መድሃኒት እነዚህን ሶስት ቃላት እናናብባቸዋለን። የምናናብባቸው ምክንያት ምንነታቸውን ለማወቅ ነው። ማንነታቸውንና ምንነታቸውን የማን ንብረት መሆናቸውን ለማወቅ ነው። ወደዚህ ከመሄዳችን በፊት በግዕዝ ቋንቋ ሕግ የቃላት ያነባ የተናባቢ ቃላት የራሱ የሆነ ሕግ አለ። በግዕዝ ቋንቋ የተናባቢ ቃላት የራሱ የሆነ ሕግ አለ። ሕጉ ምንድነው? አንድ ቃል በሳድስ የሚጨርስ ከሆነ፣ ሳድስ ማለት የፊደሉ ስድስተኛ ማለት ነው። ለምሳሌ ሀ ግዕዝ ነው፣ ሁ ካዕብ ነው፣ ሂ ሳልስ ነው፣ ሀ ራብዕ ነው፣ ሄ ሐምስ ነው፣ ህ ሳድስ ነው፣ ሆ ሳብዕ ነው። ስለዚህ አንድ ቃል በሳድስ ከጨረሰ ከሌላ ቃል ጋር ለመናበብ ወይም ለማናበብ ሳድሱን ወደ ግዕዝ መቀየር አለብን። ምሳሌ አንድ፣ ለምሳሌ እዚህ ላይ እንደምታዩት ኃይል የሚለው ቃል የሚጨርሰው በምንድን ነው? በሳድስ ነው፣ በስድስተኛ ፊደል ነው። ስለዚህ ስላሴ ከሚለው ቃል ጋር ለማያያዝ በህጉ መሰረት ሳድስን ወደ ግዕዝ መቀየር አለብን። ኃይል የሚለው ምን ይሆናል? ኃይለ ይሆናል። ኃይለ ብሎ አይቀርም፣ ተንጠልጥሎ መቅረት የለበትም። ወደፊት ሌላ ቃል ያስፈልገዋል። ስለዚህ ኃይለ ስላሴ። ኃይል የሚለውን ቃል ከስላሴ ጋር ስናያይዘው ምን ሆነ ማለት ነው? ኃይለ ስላሴ። ኃይለ ስላሴ ማለት ምንድን ነው? ምን ማለት ነው? የስላሴ ኃይል ማለት ነው። ስለዚህ ይሄ ኃይል የማን ኃይል ነው ብንባል ኃይለ ስላሴ የስላሴ ኃይል ነው ማለት ነው። ይሄ ተናባቢ ይባላል። ስለዚህ ልብ አድርጉ፣ በሳድስ የሚጨርስ ቃል ሊናበብ የሚችለው ወደ ግዕዝ ሲቀየር ብቻ ነው። ሁለተኛው ምሳሌም ያው ሳድስ ነው። ቤት የሚለው ቃል በቅንፍ ውስጥ ካሉት ከመንግስት ወይም ክርስቲያን ከሚሉት ሁለት ቃላት ለማያያዝ ምን ማድረግ አለብን? በሳድስ የሚጨርስ ወይም በስድስተኛው ሆሄ ወይም በስድስተኛው ፊደል የሚጨርስ ከሆነ ወደ ምን መቀየር አለብን? ወደ ግዕዝ መቀየር አለብን፣ ወደ መጀመሪያው ፊደል። ስለዚህ ት ቤት የሚለው የመጨረሻው ፊደል ምንድን ነው? ትናት።
ስለዚህ ትን ወደ ተ መቀየር አለብን። አሁን ለምንድን ነው ምንቀይረው? ቤት የሚል ነገር ተቀምጧል ቤት ብለን እናነባዋለን። ይሄ ቤት ግን የማን እንደሆነ አልታወቀም። ብንጠየቅ የማን ነው ብለን መመለስ መቻል አለብን። ስንመልስ ማናበብ አለብን። ስለዚህ ይህ ቤት የማን ነው? ቤተ መንግስት፣ ቤተ ክርስቲያን። ት ወደ ግዕዝ ሲቀየር ቤት መሆኑ ቀርቶ ቤተ ይሆናል። ቤተ መንግስት፣ ቤተ ክርስቲያን። የመቤቱ ምንድን ነው? የመንግስት ቤት ነው ወይንም የክርስቲያን ቤት ነው? የመጨረሻው ምሳሌ መድሃኒ የሚለው ነው። መድሃኒ ማለት አዳኝ ወይም መድሃኒት ማለት ነው። መድሃኒት የሚለውን ቃል ማስገባት እንችላለን፣ ግን እዚህ ላይ ማሳየት የፈለኩት በሳልስ የሚጨርስ ቃል ወደ ሐምስ እንደሚቀየር ነው። በሶስተኛው ሆሄ ወይም ፊደል የሚጨርስ ቃል ወደ አምስተኛው ሆሄ ተቀይሮ ነው መያያዝ የሚችለው። ስለዚህ መድሃኒ የሚለውን ዓለም ከሚለው ስናያይዘው ምን ይሆናል? መድሃኔ ዓለም። ምን ማለት ነው? ይሄ መድሃኒት ምን አይነት መድሃኒት ነው? የምን መድሃኒት ነው ብንል የዓለም መድሃኒት ወይም ዓለምን ያዳነ ማለት ነው። መድሃኔ ዓለም የዓለም መድሃኒት። ስለዚህ ተናባቢ ቃላት በጣም ጠቃሚዎች ናቸው። በግዕዝ ቋንቋ በብዛት የሰዎች አነጋገር ስነ ጽሑፍ ሁሉ በተናባቢ ቃላት የተመሰረተ ነው። የተናባቢ ቃላትን ለማወቅ የሚረዳን ትልቁ ምስጢር የክርስትና ስም ነው። የክርስትና ስም ሁሉ ተናባቢ ቃል ነው። ገብረ መስቀል፣ ገብረ ማርያም፣ ገብረ ስላሴ፣ ኃይለ ማርያም፣ ወለተ ማርያም፣ ወለተ ስላሴ፣ ወልደ ገብርኤል፣ ኃይለ ገብርኤል፣ ክንፈ ገብርኤል፣ ይሄ ሁሉ ተናባቢ ቃል ነው። ለምሳሌ እነዚህን የተለዩ ሁለት ቃላት ናቸው። ለምሳሌ ኃይለ ገብርኤል የሚለው ኃይል ሌላ ቃል ነው፣ ገብርኤል ሌላ ቃል ነው። ክንፈ ሚካኤል ክንፍ ነው ቃሉ፣ ትክክለኛ ቃሉ ክንፍ ነው። ከሚካኤል ጋር ለማያያዝ ነው ክንፈ ሚካኤል የምንለው። ስለዚህ ምንጊዜም ተናባቢ ቃል ወደ አማርኛ ሲተረጎም በሁለቱ ቃላት መካከል የሚፈጠር የሚል ፊደል ይወጣል። ክንፈ ሚካኤል የሚካኤል ክንፍ፣ ኃይለ ገብርኤል የገብርኤል ክንፍ፣ ወለተ ማርያም የማርያም ልጅ። ስለዚህ ይሄ የሚለው ባለቤትነትን የሚያመለክት ነው ማለት ነው። እና ተናባቢ ቃላት ብዙ ትንታኔ ያላቸው፣ ለጊዜው ግን እዚህ ላይ ይበቃናል። እናንተ አሁን የምታደርጉት የክርስትና ስማችሁን የራሳችሁን የቤተሰባችሁን የክርስትና ስም ለይታችሁ አውጡት። ለምሳሌ ጽጌ ማርያም ቢሆን የአንዱ እህታችን ስም ጽጌ ራሱን የቻለ ቃል ነው፣ አበባ ማለት ነው። ጽጌ ማርያም ራሱን የቻለ ቃል ነው። እዚህ ላይ በደንብ ልብ አድርጉ። ያልነገርኳችሁ ነገር አንዳል ሳድስ በሳድስ የሚጨርስ ወደ ግዕዝ መቀየር አለበት ብያችኋለሁ። በሳልስ የሚጨርስ ወደ ሐምስ መቀየር አለበት ብያችኋለሁ። በሐምስ የሚጨርስስ ወደ ምን ይቀየራል? አይቀየርም። በሐምስ የሚጨርስ ሳይቀየር ዝም ብሎ ይናበባል። በሳብ የሚጨርስም ሳይቀየር ዝም ብሎ ይናበባል። በግዕዝ የሚጨርስም ሳይቀየር እንዲሁ ይናበባል። አሁን እነዚህን በአንደኛ በሚለው ብሎግ ጽሑፍ አለ፣ ቴክስቱን ታነባላችሁ በዚያ ላይ ማለት ነው። እና እግዚአብሔር አምላክ ማስተዋሉን ያድለን። በደንብ ተከታተሉ። አሁን መጽሐፉ ከታተመ በኋላ ትምህርታችን በቋሚነት ቶሎ ቶሎ ፖስት ይደረጋል። ለማንኛውም ግን የቋንቋ ጥናት እንደ ሌሎቹ በዩቱብ እንደምናያቸው ሌላ እንዲሁ ወዲያው አይተን ስቀን ወይም ተዝናንተን ሌላ ተጨማሪ ወይም ሌላ አዲስ ነገር እንደምንጠብቀው ሳይሆን እየመላለስን ማየት አለብን። ትምህርቱ ተከታታይ እስከሆነ ድረስ ወደኋላ እየተመለስን እንደገና መከለስና በደንብ ማጥናት አለብን። ከመጀመሪያው ጀምረን ደረጃ በደረጃ ያሉትን ካወቅን ወደፊት እየከበደ ሲሄድ በጣም ይቀለናል ማለት ነው። እና ካሁን በኋላ ምናልባት ከመጽሐፉ ከመታተሙ በፊት ፖስት ላደርግ የምችለው ስለ መጽሐፉ አንዳንድ ማብራሪያ ነው። ከዚያ በተረፈ ግን በአዲሱ መጽሐፍ በቅደም ተከተሉ በደንብ መሰረታዊ የሆነ መጽሐፉን ይዛችሁ እናንተም ማግኘት የምትችሉ ማለት ነው፣ መጽሐፉን እያያችሁ እንማራለን ማለት ነው። እግዚአብሔር አምላክ ማስተዋሉን ያድለን። መልካም ጊዜ።